የመለስ ዜናዊ አመራር አካዳሚ ከመንግስት ቁጥጥር ውጪ ሆኗል። ግንቦት 30 ቀን 2011 ዓ.ም በህዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስ ኮሚሽንን ተጠሪ ተቋማቱን የ9 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት የመለስ ዜናዊ አካዳሚ ከቁጥጥር ውጪ መሆኑን አመልክቷል። የሲቪል ሰርቪስ ኮሚሽን የመለስ ዜና አመራር አካዳሚ ለርሱ ተጠሪ ከሆነ ተቋማት መካከል አንዱ እንደሆነ የሲቪል ሰርቪስ ኮሚሽን ዋና ኮሚሽነር በዛብህ ገብረየስ በሪፖርታቸው ወቅት አመልክተዋል። ይሁን እንጂ የአመራር አካዳሚ አመራሮች ለኮሚሽኑ ተጠሪ አይደለም በማለታቸው ምክንያት ክትትልና ድጋፍ ለማድረግ እንደዚሁም ለመቆጣጠር እንደተሸገሩ የኮሚሽኑ የ9 ወራት እቅድ አፈጻጸም ሪፖርት ለቋሚ ኮሚቴው ባቀረቡበት ወቅት ተናግረዋል። ቋሚ ኮሚቴው የኮሚሽኑን ተጠሪ ተቋማቱን ሪፖርት ሲገመግም የአመራር አካዳሚው የሥራ ኃላፊዎች እንዳልተገኙ ኮሚሽነሩ ተናግረው ጉዳዩንም ለጠቅላይ ሚኒስትሩ እንዳሳወቁና እየታየ እንደሆነ ገልጸዋል። ኮሚሽነሩ የመለስ ዜና አመራር አካዳሚ የኢሃደግን ልማታዊ ዲሞክራሲያዊ መስመር የተከተለ በመሆኑ በተቀመጠው አሰራር መሰረት ለመገምገምና ለመምራት እንደተሸገሩ ቢገልጹም የመለስ ዜና አመራር አካዳሚ የኢሃደግ ተቋም አይደለም በአዋጅ የመንግስት ተቋም ሆኖ ነው የተደራጀው ሲሉ የፐብሊክ ሰርቪስ ኒውስ ኮሚቴ ሰብሳቢ አቶ ማዘንጊያ እያቶ አብራርተዋል። መለስ ዜና አመራር አካዳሚ የቀድሞ ጠቅላይ ሚኒስትር መለስ ዜናን ፈተው ተከትለው የተቋቋመ አካዳሚ ሲሆን በርካታ የመንግስት መካከለኛና ከፍተኛ አመራሮችን ሲቪል ሰርቫንቶችን በካድሬ ነት በማሰልጠን የኢሃዴግ ሬዮት ዓለማዊ በመንግስት መዋቅር ውስጥ የሚያሰርጽ ተቋም ነው። በርካቶች ይህ ተቋም ግልጽነት አይታይበትም የመንግስትና የፓርቲ መዋቅር የማደባላለቀን ስራ የሚሰራ ነው በማለት በስፋት ሲተችት ቆይቷል። አካዳሚው ከቻይና ኮሙኒስት ፓርቲ ጋር እጅና ጓንት ሆኖ የሚሰራ ሲሆን በርካታ ካድሬዎችም በራሱ በቻይና ኮሙኒስት ፓርቲ አመራሮች እንዲሰለጥኑ ሲደረጉ ቆይቷል። አካሄዱ የፓርቲ ሬዮት ዓለምን የማስረጽ ተግባር ነው በማለት አንዳንዶች ትችት ሲያቀርቡበትም ቆይቷል። መለስ ዜና አካዳሚ በደቡብ ህዝቦች በኦሮሚያ ትግራይና አማራ ክልሎች ቅርንጫፎች ሲኖሩት አዲስ አበባ ደግሞ ዋና የመለስ ዜናዊ የፌደራል አካዳሚና የአዲስ አበባ መለስ ዜና አካዳሚ መቀመጫ ናት። አምስቱ አካዳሚዎች በየክልሎቹ በጀት የሚንቀሳቀሱና ራሳቸውን የቻሉ ሲሆን የፌደራል የመለስ ዜና አካዳሚ ግን በቀጥታ ተጠሪነቱ ለጠቅላይ ሚኒስትር ቢሮ እንዲሆን ተደንግጓል። ከዚህ ቀደም ከተለያዩ ዜጎች በቀጥታ የስልክ ቴሌቶን በጣውድድር ከሰራተኞች ደሞዝ ከ100 ሚሊዮን ብር በላይ እርዳታ መሰብሰቡ ይታወሳል። አካዳሚው በአሁኑ ሰዓት በአዲስ አበባ በቦሌ ክፍለ ከተማ በተለምዶ 24 በሚባለው ሰፈር ከመገናኛ ወደ ኢምፔሪያል የሚወስደውን ቀለበት መንገድ ታኮ በሚገኝ 40,000 ካሬ ሜትር ስኩዌር ራሱን ህንጻዎች እያስገነባ ይገኛል። የግንባታው ሙሉ ወጪ በአዲስ አበባ መስተዳድር የሚሸፈን ሲሆን ከ1 ቢሊዮን 300 ሚሊዮን ብር በላይ የሚጠይቅ መሆኑን መረጃዎች አመላክታሉ። ይህ የሚገነባው ግዙፍ አካዳሚ 9 ህንፃዎች እያንዳንዳቸው ከ19 ፎቅ እስከ 9 ፎቆች በደረጃ መልክ ዝቅ እያለ የሚደረደሩበት ኪነ ህንፃን ያካተተ ግንባታ ነው። አካዳሚው በኢትዮጵያ ሲቪል ሰርቪስ ውስጥ የሚታየውን የአመራር እውቀትና ክህሎት ክፍተት ሞላለሁ፣ እንደዚሁም የመልካም አስተዳደርንም ችግር በስልጠና ሂደት እቀርፋለሁ በሚል በርካታ የመንግስት የስራ ኃላፊዎችን በማሰልጠን ላይ ይገኛል። የፖሊሲ ሐሳብ አመንጮችን ወይንም ቲንክ ታንክ በአንድ ላይ አሰባስቦ እንደ ተቋም እንዲሰሩ ለማድረግም እየሰራ እንደሆነም አካዳሚው ሲገልጽ ቆይቷል። ሆኖም ከአንድ አመት በፊት የተከሰተውን ሀገራዊ ፖለቲካ ለውጥ ተከትሎ አካዳሚው ቀደም ሲል በስፋት ሲያካሄድ የነበረው የመንግስት ሰራተኞችን የማሰልጠን ተግባር ወደ መቆሙ ደረጃ መድረሱን መረጃዎች ያመላክታሉ። አካዳሚው ራሱን በገንዘብና በሰው ኃይል ጭምር በማጠናከር እስከ 2ኛ ዲግሪ የሚደርስ ትምህርትን ለመስጠት ሰፊ ዝግጅት በማድረግ ከጀመረ ዋላ ደር ብሏል። ሆኖም ቀደም ሲል በአካዳሚው አይታይም ከሚባለው ግልጽነት የጎደለው አሰራር ጋር ተያይዞ ዛሬ ለተወካዮች ምክር ቤት ጉዳዩ ለሚመለከተው ቋሚ ኮሚቴ የቀረበው ሪፖርት ግርምትን የሚፈጥር ሆኗል። ቀድሞ ጉዳዩ በቀጥታ በጠቅላይ ሚኒስትር ቢሮ ክትትል የሚደረግበት ሲሆን ቀጣይ የመንግስት እርምጃ ምን እንደሚሆን በሂደት የሚታይ ይሆናል።